የኔ አንገት ደፊ የኔ አመለሸጋ ሰው እንዴት ለሚበልጠውም ለሚያንሰውም እኩል ትትና ያሳያል ሰው እንዴት ታናሹን ሳይቀራ ጎንብሶ ሰላም ይላል ልብ ውስጥ የተዘራው መልካም ዘር ውጭ ላይ ሳይቀር ይታያል በዚያች በመሞቻ በዚያች በመሞቻ የፍጻሜ ሰዓት አዳነት የሜሮ መስተዋት ሰብሮ ሊዘል ወስኖ ሲጠይቀ አዱ ተረጋጋ ቆይ አዱ እንዳታደርገው ብለ ገሰጸው አዱን ከፈጣሪ በታች አትርፈ ለራስ አሸለብክ አስክሬኑ ከሜሩ ሰዎች ውጭ ያላችሁ በዚህ ተጠብቁ አደራችሁን እናስተላልፋለን የሰው ህይወት ጧት ታይቶ ማታ እንደሚጠፋ ጤዛ ሆኗል በቀንና በምሽት መንገዳችንን ለእግዚአብሔር አደራ ካልሰጠን የቀኑ ጆሮአችን የሞት መርዶ መስማቱን ይቀጥላል እግዚአብሔር ይራላልን የሰዎችን ድብቅ ኃጢአት ይቅር ይበል ዛሬም ከባድ የሞት ዜናና ሀዘን ተሰምቷል በሐዋሳ ከተማ የተፈጠረው ነገር ምንድነው ከቅርብ ጊዜያቶች ወዲህ ተደጋጋሚ የሞት መርዶች ከወደ ሐዋሳ መሰማታቸውን ቀጥሏል ዛሬም የሰማነው ሀዘን እጅግ ልብ የሚሰብር ሆኖ ነው ያገኘነው ሃይባ ያጣው የራይዳሽ ከርካሪዎች ግድያ ዛሬም ተጠናክሮ በመዲናይቱ ቀጥሏል በአሳዛኝ ሁኔታ የራይዳሽ ከርካሪውን ገድለው መኪናውን ይዘው ተሰውሯል ሶፎኒያስ አስራት የሚባለው የ24 አመት ወጣት በአሳዛኝ ሁኔታ ተገድሎ መኪናው ሲወሰድ የሱ ግን ሬሳው ተገኝቷል ይህንን ጉዳይ በዝርዝር እንመለከታለን ይሄ በእንዴ እንዳለ ከቅርብ ጊዜያቶች በፊት በርከት ብለው ከአርባ ምንጭ ሲመጡ የነበሩ ወጣቶች በወላይ ታካባቢ በመኪና አደጋ ህይወታቸው ማለፉ ይታወሳል እነሱንም ተከትሎ ከወደ ሐዋሳ በዛሬው ለት የተሰማ አዲስ መረጃ አለ የምናጋራችሁ የዕለቱ አበይት ጉዳያችን ነው በሚያሳዝን ሁኔታ ዛሬም በድጋሜ የስድስት ዓመት ህፃን ልጅ በጅብ ተበልታለች የት በምንና እንዴት የሚለውንም ልንነግራችሁ ወደናልና ለሰዓቱ የመረጃ ወጃችን ያዝነው ሌላኛው አበይት ጉዳያችን ነው አንድ ህፃን ልጅ ደብዳቤ ጽፎ ራሱን አጥፍቷል የህፃናት ሞት በየጊዜው እየተበራከተ መጥቷል በሀገራችን እየሆነ ያለው ነገር ምንድነው ምንም ነፍስ ያላወቁ ህፃናቶች ለቤተሰቦቻቸው ደብዳቤ ጽፈው ራሳቸውን እያጠፉ ነው እሁን ይሄ የእግዚአብሔር ቁጣ አይደለምን በርካቶችን ያነጋገረው የዕለቱ ሌላኛው አበይት ጉዳያችን ነው አብራችሁን ቆይታችሁ የምታደምጡት የሰዓቱ መረጃችን ሆኖ አካተነዋል ሌሎችም በርከት ያሉ መረጃዎችን አጠናክረናል በሰማይ አብ በፍጹም የለም ኢየሱስ ብቻ ነው ያለው ለሚሉ የሐዋርያት ሃይማኖት ተከታዮችም ጥያቄ አለኝ ሲል አንድ አማኝ ጥያቄውን አስከትሏል ይሄንንም ታደምጡታላችሁ ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የእናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በእያላችሁበት የዓለም ጥግ ሁሉ የበዛ ይሁን ዘንድ እየተመኘን እነሆ በሰዓቱ የተሰሙ ትኩስ አዳዲስና ወቅታዊ ናቸውን መረጃዎች ልናስደምጣችሁ ወደን አጠነካክረን በሰዓታችን ተገኝተናል ሁሌም ትኩስ አዳዲስና ወቅታዊ ሆኑ መንፈሳዊና ዓለማዊ መረጃዎችን እንዲሁም ትንቢታዊ መልእክቶችን ለማድመጥና ለመከታተል የእናንተው ሚዲያ ዩቲዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ በመሆን ልታደምጡን ልትከታተሉን ትችላላችሁ እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ ሐሳብ አስተያየታችሁ ብርታታችን ነው እና ሐሳብ አስተያየታችሁንም የኮመንት መስጫ ሳጥኑ ላይ አስቀምጡልን እያልን እነሆ በሰዓቱ ብታደምጧቸው ያልናቸውን መረጃዎች እንደሚከተለው ወደ እናንተ እናድርስ ይሄ ነገር እየተበራከተ መጥቷል እሁድ ረፋር ላይ አንድ ስልክ ከቤተሰብ ተደወለልን ኳስ ተጫውቶ በሰላም እየሳቀ ወደ ቤት የተመለሰው የ12 አመቱ ህፃን ራሱን እንዳጠፋ ነበር ያረዱን ሮጠን ወደ ቤቱ ብንደርስም ያየነው ቀጭን ሲባጎና የተንጠለጠለበትን ቦታ ብቻ ነው ሰው ባልነበረበት ሰዓት አልጋ ላይ ወጥቶ ግድግዳ ላይ በነበረ ሚስማር ሲባጎን አስሮ አንገቱ ውስጥ ከቶ ሲታገል አንዲት ትንሽ ልጅ ደርሳ ለማዳን ከግድግዳው ላይ ሚስማሩን ለመንቀል ብትሞክርም አልቻለችም ትንሽ ትንፋሽ
ስለነበረው ጉሮቤት ደርሶ ወደ ሆስፒታል ቢወስዱትም የሶስተኛ ክፍል ተማሪው ህይወቱን ማትረፍ አልተቻለም። እናትና አባት ልጄ ምን ጎድሎብህ ነው? ምን አጥተህ ነው? ምን አሳስቦ ነው ያመለጥከን? ይያሉ በመሪር ሀዘን በድንጋጤ ያነቡ ተመልክተናል። እኛም ለማጽናናት እየከበደን ግን ምን ማት መጣብን ይያልን ብዙ ተስፋ የነበረውን ህፃን ያቡን ይያለቀስን ቀብረናል። ግን ለምን? እንዴት? ህፃናቱ ሐሳቡን ከየት ያመጡት ነው? እንዴትስ ነው ገመዱ የሚታሰርላቸው? በምን ድፍረታቸው ነው? በምን ሳዝነውና ተከፍተው ነው? ለምን ወዳጆቼ እንዲህ አይነት ማዕት ቤታችሁ እንዳይደርስ ጸልዩ። እንደ ቀላል የምታዩትን የልጃችሁን መከፋትና ፍላጎት ቦታ ስጡ። ዋጋ ከከፈላችሁ በኋላ ከማዘን ይልቅ ቅድመ ጥንቃቄ አድርጉ። አባካችሁን ይህ መረጃ እጅጉን ልባችንን ስለሰበረው ነው ልናጋራችሁ ወድር ነው። በርካታ ህፃናቶች ራሳቸውን እያጠፉ ነው፣ ከቤታቸውም ወጥተው እየጠፉ ነው። እናም ጥንቃቄ ይሻልና ለዚህ ጉዳይ ትኩረት ተሰጡት ዘንድ አደራ ያለን። ሃይባ ያጣው የራይድ አሽከርካሪዎች ግድያ ሲቀጥል ዛሬም በአሳዛኝ ሁኔታ አንድ የ24 ዓመት ወጣት የራይድ አሽከርካሪ ገድለውት መኪናውን ይዘው ተሰውሯል። ሶፎንያስ አስራት ይባላል። የ24 ዓመት ወጣት ሲሆን ማክሰኞ ለሊት 8 ሰዓት ላፍቶ አካባቢ ሁለት ወንድና አንድ ሴት ናሆም ሆቴል አካባቢ የሰፈሩ ስም ላፍቶ ቦሌ ሚካኤል ውሰደን ብለውት ጓደኞቹን ደርሼ መጣው ብሎ እንደወጣ በዛው ቀርቷል። በማግስቱ እናቱ ስልኩ ላይ ስትደውል አይሰራም። ጓደኛውም ጋር ሞከረች። ቦሌ ሚካኤል ብሎ እንደወጣና እንዳላገኘችው ይናገራል። የፈለገ ነገር ቢፈጠር ከእናቱ ጋር ይደዋወል ነበር። የልጇ ደብዛ መጥፋት ያስጨነቃት እናት ቦሌ ፖሊስ ጣቢያ ሄዳ ትጠይቃለች። የተመዘገበ ነገር ካለ እናሳውቅሻለን ይሏትና ተመልሳ ላፍቶ ፖሊስ ጣቢያ ሄዳ ጠየቀች። እነሱም ተመሳሳይ ነገር ነገሯትና የአቃቂ ቃሊቲን ስልክ ይሰጧታል። ስትደውል ስልኩን ሌላ ሰው ስጪ ብለው ያለው ነገር ማለትም ወጣቱ መገደሉንና አስክሬኑ ማሰልጠኛ አካባቢ እንደተገኘ እንዲሁም ለምርመራ ጳውሎስ እንደተወሰደ ይነግሯታል። ዛሬ 5 ሰዓት አካባቢ አስክሬን ተቀብለው ወደ መኖሪያ ቤታቸው ወደ ላፍቶ ኮንዶሚኒየም ወስደውታል። ገዳዮቹ ግን አልተገኙም። መኪናውንም ይዘው መሰወራቸውን የሟች ሶፎንያስ የቅርብ ወዳጆች አስረድተዋል። ከጊዜ ወደ ጊዜ በተደጋጋሚ እየተከሰተ ያለው የራይድ አሽከርካሪዎች ግድያ ጉዳይ መንግስት ለምን መላ አላበጀለትም? ሁሉም የሚጠይቀው ነገር ነው። ለምንድን ነው እንደዚህ አይነት ድርጊቶች እየተደጋገሙ እያየን ዝም የምንለው? እባክህ መንግስት ሆይ በዚህ ጉዳይ ላይ ምላሽ ስጥ እያልን ወደ ቀጣዩ መረጃችን አለፍን። ይህ በእንዲህ እንዳለ በዕለቱ የሰማነው ሌላኛው አስደንጋጭ ዜና ደግሞ ሰው ከንቱ ነው፣ የሰው ህይወት ጠዋት ታይቶ እንደሚጠፋ ጤዛ ሆኗል። ስለዚህ አሽከርካሪዎች፣ ተሳፋሪዎች፣ እግረኞች በየደቂቃው ልዩነት ምን እንደሚፈጠር አናውቅምና ነፍሳችን ከስጋችን ከመለየቱ በፊት ህይወታችንን ለኢየሱስ እንስጥ። በቀንና በምሽት መንገዳችንን ለእግዚአብሔር አደራ እናበርክት። ለምን ይሆን በየቀኑ ጆሮአችን የሞት መርዶ እየሰማ ያለው? እግዚአብሔር ይራራልን፣ የሰዎች ድብቅ ኃጢአትን የሚቅር ይበል። ሐዋሳ ዛሬም በሐዘን ተውጣለች። በትራፊክ አደጋ የበርካታ ሰዎች ህይወት አልፏል። ትናንት 9 ሰዓት አካባቢ በሐዋሳ ከተማ ከሐዋሳ የሚጓዘው ዶልፊን መኪና በተቃራኒ ከሚመጣ ቅጥቅጥ ተሽከርካሪ ጋር በመጋጨታቸው የበርካታ ሰዎች ህይወት ማለፉን ማድመጣችሁን አንዘነጋም። ከባድና ቀላል የሚባል ጉዳት የደረሰባቸው ተጎጂዎችም ወደ ሐዋሳ ሪፈራል ሆስፒታል የተወሰዱ ሲሆን የሟቾቹ መጠን እስካሁን ግልጽ አልተደረገም ነበር። አመሻሹን በወጣ መረጃ ግን በአደጋው ምክንያት በደረሰው አደጋ ህይወታቸውን ያጡ ሰዎች በርካታ መሆኑ ተነግሯል። እጅግ አሳዛኝ ዜና ነው። ከመኪናው አደጋው ተርፈው ለህክምና ወደ ሐዋሳ ሪፈራል ከገቡት ጉዳት የደረሰባቸው ሰዎች መካከል በርከት ያሉት በዛሬው ዕለት ህይወታቸው አልፏል። አጠቃላይ ምን ያህል ሰው ሞተ የሚለውን በውስጥ ከሚደርሱን መረጃዎች እንዳረጋገጥን የምንነግራችሁ ይሆናል። ሆኖም ግን በሐዋሳ ከተማ ተደጋጋሚ የሞት አደጋዎች እየተሰሙ መሆናቸው በርካቶችን ለምን የሚል ጥያቄን እንዲጠይቁ አድርጓል። ይህ በእንዲህ እንዳለ ነው እንግዲህ ነገ ጠዋት በ12 ሰዓት በቅዱስ ገብርኤል ቤተክርስቲያን በቅርቡ በመኪና አደጋ ህይወታቸውን ላጡ ወንድሞች የሐውልት ስራው መጠናቀቁ ሲሰማ፣ በመሆኑም የሟች ወንድሞችና ቤተሰቦች፣ የከተማችን ነዋሪዎች ለተጎዱ ቤተሰቦች ድጋፍ ታደርጉላቸው ዘንድ በሐዋሳ ከተማ የሚገኙ የጤና ማህበራት ነገ አርብ ቀን 27 2016 ዓ.ም በቅዱስ ገብርኤል ገዳም አሰባሳቢ ኮሚቴ የተሰራውን የ9ኙን ወንድሞች የሐውልት ምርቃት ላይ ተገኝታችሁ የእርዳታ መሰባሰቡ እንዲደረግ የበኩላችሁን አስተዋጽኦ አድርጉ ሲሉ መልእክት አጋርተውናል። ታዲያ ይህ የድጋፍ ጥሪ ለመላው ኢትዮጵያውያንም ነው ተብሏል። በሐዋሳ ከተማ ከሚገኙ የጤና ስፖርት ማህበራት መካከል የደራ ጤና ስፖርት ማህበር አንዱ ነው። 27 አባላትን የያዘው ይህ ቡድን ለጨዋታ ሄዶ በሚመለስበት ሰዓት በገጠመው የመኪና መገልበጥ አደጋ 11ዎቹ ሲሞቱ 13ቱ በከባድና ቀላል አደጋ፣ 3ቱ
ደግሞ በደና ሁኔታ መገኘታቸውን ሰምተናል። ይህን አረጋ ተከትሎ የማች ቤተሰቦችን ለማቋቋም እንዲሁም በህክምና ያሉትን ለመታደግ ኮሚቴ ተቋቁሞ የገቢ ማሰባሰብ ስራ ተጀምሯል። ገቢው በሀገር ውስጥና በውጭ ሀገር በተቋቋመው ኮሚቴ አማካኝነት እየተሰበሰበ እንደሆነም ነው የሰማነው። በመደገፍም የማች ቤተሰቦችን ሀዘን እንካፈል ዘንድ በአክብሮት እንጠይቃለን ብሏል ኮሚቴው። ኮሚቴው በሐዋሳ ከተማ ጤና ስፖርት ፌዴሬሽንና ደራ ጤና ስፖርት ማህበር አማካኝነት የተቋቋመ ሲሆን በሐዋሳ ከተማ አስተዳደር እውቅና ተሰጥቶት እየተንቀሳቀሰም ነው። የኮሚቴው ዋና ዋና ተግባራትም ሲገለጽ ድጋፉን የሚያሰባስብ እንዲሁም ድጋፍ የሚደረገው ለሐዋሳ ከተማ በተጎዱት ወገኖች ስም ወደ ተቋቋመው አካውንት እንደሚገባም ሰምተናል። ይህ በእንዲህ እንዳለ በእለቱ የሰማነው ሌላኛው አስደንጋጭ ዜና ደግሞ ዛሬም በድጋሜ አንድ የስድስት ዓመት ህፃን ልጅ በጅብ መበላቷን ነው። አዎ፣ በእንደጋጅ ወረዳ የስድስት ዓመት ልጅ በጅብ ተበልታለች። በጉራጌ ዞን እንደጋጅ ወረዳ በቀን 24 7ኛ ወር 2016 ዓ ም ከረፋዱ 4 ሰዓት ከ15 ገደማ በኦዲቾ ቀበሌ አኔሾ መንደር ዳንኤል መስቀሉ የተባለ የአምስት ዓመት ህፃን አሳዳጊ አያቱ ውሃ ልትቀዳ ስትሄድ አብሯት በሄደበት በጅብ መበላቱን መዘገባችን ይታወሳል። ዛሬም በድጋሜ በቀን 25 7ኛ ወር 2016 ዓ ም ከረፋዱ 5 ሰዓት ገደማ በወረዳው አስማት ቀበሌ ልዩ ስሙ ላቄቾ ተብሎ በሚጠራው መንደር አዲባ ዋባላ የተባለች የስድስት ዓመት ህፃን ልጅ በጅብ ተበልታለች። ህፃኗ በጅብ የተያዘችውም በአሳማት ቀበሌ ዳሌ ተብሎ በሚጠራው ወንዝ አካባቢ ከእናቷ ጋር አብራ በሄደችበት መስመር በማቋረጥ ላይ የነበረ ጅብ ህፃኗን ከእናቱ እጅ ነጥቆ ወደ ጫካ ያመራ ሲሆን በኡታ የተሰበሰቡ የአካባቢው ሰዎች ህፃኗን ተረባርበው ከጅቡ ጉሮሮ ቢያስጥሏትም በህይወት ግን ልትተርፍ አልቻለችም። መረጃው እጅግ ልብ የሚሰብር በመሆኑ ማህበረሰቡ ከሚመለከታቸው ባለድርሻ አካላት ጋር በመተባበር አስፈላጊውን የመፍትሄ እርምጃ ሊወስድ ይገባል። ወላጆችም ከሌላ ጊዜ በተለየ መልኩ ለህፃናቱ ልዩ ጥበቃ በማድረግ ከመሰል ዘግናኝ አደጋ ህፃናቶችን መታደግ ይኖርባቸዋል ስንል እኛም ሀሳባችንን ማጋራት እንወዳለን። ህፃናትን ለይቶ የሚያጠቃ ጅብ የተበራከተ መጥቷልና እባካችሁን ቤተሰብ ከፍተኛ ጥንቃቄ አድርጉ እያለን ጥያቄ አለኝ የሚለውን አማኝ ጉዳይ እናንሳ። ጥያቄ፣ በሰማይ አብ በፍጹም የለም ኢየሱስ ብቻ ነው ያለው ለሚሉ የሐዋርያት ሃይማኖት ተከታዮች ይላል። ኦንሊ ጂሰስ ብላችሁ ታምናላችሁ? ስላሴን የሚቃወሙ ሐዋርያት፣ ኦንሊ ጂሰስ የሚባል ሃይማኖት ተከታዮች፣ በገጻችን በብዛት ተከታዮች እንዳላችሁ የስላሴን ትምህርት ስናስተምር ተረድተናል ይላል ጠያቂው። ስላሴን መካድ ማለት አብ የለም፣ መንፈስ ቅዱስ የለም፣ አንድ ኢየሱስ ብቻ ነው ያለው፣ አብም መንፈስ ቅዱስም የኢየሱስ መጠሪያ ነው ብሎ መካድ የዘላለም ህይወት ማጣት ነው፣ ጉዞ ወደ ገሃነመ እሳት መሆኑን አታውቁም ወይ ሲል ጥያቄ ጠያቂው ሐሳቡን ይቀጥላል። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኖር ዘንድ ከመጀመሪያ የሰማችሁት በእናንተ ቢኖር እናንተም ደግሞ በወልድና በአብ ትኖራላችሁ ይላል አንደኛ ዮሐንስ ምዕራፍ 2 ቁጥር 24። ሐዋርያው ዮሐንስ በወልድና በአብ ትኖራላችሁ አለን እንጂ ሐዋርያት ሃይማኖት እንደሚሉት ኦንሊ ጂሰስ ኢየሱስ ብቻ አላለም። አንደኛ ዮሐንስ ምዕራፍ 2 ከቁጥር 1 እስከ 23 አብንና ወልድን የሚክድ ይሄ የክርስቶስ ተቃዋሚ ነው ይላል መጽሐፍ ቅዱስ ላይ። በሌላ በኩል እናንተ ሐዋርያት ሃይማኖት ኢየሱስ ብቻ ብላችሁ የምታምኑ ተከታዮች ሆይ ዮሐንስ ራእይ የተጻፈው ኢየሱስ በአብ ቀኝ ከተቀመጠ በ900 ዓመተ ምህረት አካባቢ ነው። ስለዚህም በራእይ 3 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከህይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ለስሙ መሰክርለታለሁ ብሎ ኢየሱስ ተናግሯል። ኢየሱስ በአባቱና በመልእክቱ ፊት ለስማችን እንደሚመሰክር ከተናገረ በሰማይ አብ እንዳለ አባቱ ፊትም ስለኛ የሚመሰክረው ኢየሱስ እንደሆነ በሰማይ አብና ወልድ እንጂ ወልድ ብቻ ወይም ኢየሱስ ብቻ እንደማይኖር ከዚህ በላይ ማስረጃ አለን ወይ ሲል ሐዋርያቱን ይጠይቃል። ታዲያ ለዚህ ጉዳይ የእናንተስ ምላሽ ምንድን ነው? እነሆ በዚህ ጥያቄ ላይ ምላሽ አለን የምትሉ በታች የኮመንት መስጫ ሳጥኑ ላይ አስቀምጡልን እያልን በዕለቱ ብትሰሙት ወዳልነው የመጨረሻው መረጃችን አለፍን። በ25 ዓመታት ውስጥ ከፍተኛ የተባለ የመሬት መንቀጥቀጥ አደጋ መከሰቱ ተሰምቷል። በዛሬው ዕለት በታይዋን ምስራቃዊ የባህር ዳርቻ ላይ በሬክተር ስኬል 7.4 የተለካ የመሬት መንቀጥቀጥ አደጋ የተከሰተ ሲሆን በ25 ዓመታት ውስጥ በደሴ
ደሴት ቱላይ ከደረሰው አደጋ ከፍተኛው የመሬት መንቀጥቀጥ መሆኑን ተሰምቷል። የመሬት መንቀጥቀጡ የነፍስ አድን ጥረቶችን አደጋት ያደረገው ሲሆን በርካታ ህንጻዎች እንዲናጉም አድርጓል ነው የተባለው። የመሬት መንቀጥቀጡ በከፍተኛ የመሬት መንሸራተት የታይዋን ተራራማ ውስጠኛ ክፍል ድረስም ተሰምቷል ተብሏል። ቢያንስ ሁለት ህንጻዎች በኋላየን ከተማ በከፊል ፈርሷል። ህንጻዎች በአደገኛ ሁኔታ ማዕዘኖችን ተደግፈው የሚታዩ ሲሆን የመሬት መንቀጥቀጡ የተከሰተው ከሃውሊየን በስተደቡብ 18 ኪሎ ሜትር ርቀት ላይ ነው። በደቡባዊ ኦኪናዋ ላሉ የጃፓን ሴቶች የሱናሚ ማስጠንቀቂያም ታውጇል። በተመሳሳይ በታይዋን አቅራቢያ የምትገኘው ፊሊፒንስ በሰሜናዊ የባህር ዳርቻዋ ላይ የሱናሚ ማስጠንቀቂያን አውጃለች። የታይዋን የእሳት አደጋ መከላከያ ክፍል አንድ ሰው ሲሞት ከ50 በላይም ቆስሏል ማለቱን ሮይተርስ የዜና ወኪል ዘግቧል። በተናጠል የታይዋን የዜና ማሰራጫ ዩዲኤን የማዕከላዊ የአደጋና መከላከል ምላሽ ምክር ቤትን ጠቅሶ አንድ ሰው በድንጋይ ተመቶ ህይወቱ ማለፉን ዘግቧል። ሮይተርስ የዘገበው ተመሳሳይ ሞት ይሁን አይሁን ግን እስካሁን ግልጽ አልተደረገም። የታይዋን ማዕከላዊ የዜና ወኪል በዘገባው እንዳስታወሰው እንደ አውሮፓውያን አቆጣጠር በ1999 7.6 በሬክተር ስኬል የተለካ የመሬት መንቀጥቀጥ አደጋ አጋጥሞ 2400 ሰዎችን ሲገድል 50 ሺህ ህንጻዎችን ካወደመው አደጋ በኋላ በደሴቱ ላይ የተከሰተ ትልቁ አደጋ የዛሬው ነው ሲልም ተደምጧል። በሰላም ትረፍ። በነገራችን ላይ ወንዴ ባረፈበት በዛው ምሽት ባለቤቱ የሰባት ወር ጽንስ በሰላም ተገላግላለች። ብሬ የኔ አንገት ደፊ፣ የኔ አመለሸጋ፣ ሰው እንዴት ለሚበልጠውም ለሚያንሰውም እኩል ትህትና ያሳያል? ሰው እንዴት ታናሹን ሳይቀር አጎንብሶ ሰላም ይላል? ልብ ውስጥ የተዘራው መልካም ዘር ውጭ ላይ ሳይቀር ይታያል። በዚያች በመሞቻ የፍጻሜ ሰዓት ፍሬን መበጠሱ ከተነገራችሁ በኋላ አዳነት የሜሮ መስታወት ሰብሮ ሊዘል ወስኖ ሲጠይቅ አዶ ተረጋጋ ቆይ፣ አዶ እንዳታደርገው ብለህ ገስጸው፣ አዶን ከፈጣሪ በታች አትርፈህ ለራስህ አሸለብክ። ብርዬ ነፍስ በሰላም ትረፍ። ሚና የኔ ፊት ለፊታ ያመንከውን ከመሆንና ከማድረግ የማትሰንፍ ጀግና፣ በየሄድክበት መሪ ጨዋታ አዋቂ፣ ለልጆች የነበረን ፍቅር ባሰብኩና ባየሁት ቁጥር አዘኔ ይከፋል። ማስመሰል የማትችልበት ልዩ ባህሪ ሁሌም ይገርመኛል። ኪያ ልክ እንደ ስምህ ሁሉም የኔ የኔ እያለ በሰናይ ጸባይ የሚወድ በወጣትነት ስክነት ከባድ ቢሆንም አንተ ውስጥ ያን ባህሪ ባየው ቁጥር ታስገርመኝ ነበር። ለሃይማኖት ያለ ቀናይነት፣ ታዛዥነት፣ ለራስህ ሳይሆን ለሌሎች የምትኖርበት መንገድ ሁሌም ይታወሱኛል። ክያችን ሁሌም በልባችን ስትታወስ ትኖራለህ። ነፍስ በሰላም ትረፍ። ጤኑ መካሪያችን፣ አስታራቂያችን፣ የሥነ ሥርዓትና የአቋም ሰው መክሊት ብዙ ነበር። ዳሩ ግን ተነጠቅንህ። ከጉዳይ ይልቅ የሰዎች ጉድለት የሚያሳስብህ የእኛ ኮስታራ፣ በመጨረሻው የመሞቻ ሰዓት ከሾፌሩ ጋር ልትታደጋቸው የአቅምህን ሞክረ እምቢ ሲል የተናገርከው በሳል ቃል ሞት ከፊቱ የተጋረጠበት ሰው የሚናገረው ንግግር አልነበረም። እንዴት ሰው ወደ ሞት እየተነዳ ሌሎችን ያጽናናል? ያልካቸውን ቃል በቃል እንዲያስቀመጥኩት፣ በቃ የመኪናው ፍሬን እምቢ ብሏል። ሁላችሁም ወደ ፈጣሪ ጩሁ። የምንሞት ሞተን የምንተርፍ እንተርፋለን። ይህን ነበር የተናገረው። ይህን ያህል ምን አይነት እርጋታና ስክነት ያለ ሰው ነህ? በመጨረሻ ሰዓት እንኳን እንደ መልክ ቆንጆ የሆነ ባህሪ አልከዳህም። ነፍስ በሰላም ትረፍ። ቢሌ ጓደኛ ኪስ ውስጥ 100,000 ብር አይተህ ኪስ ውስጥ ያለውን 10,000 ብር ካልጨረስን እያልክ የምትሞግት ለጋስ፣ ለራስ ሳትሆን ጉድለትን ሳትሞላ ለሌሎች የኖርክ፣ በድለው ይቅርታ የምትጠይቅ ትሁት፣ ነፍስ በሰላም ትረፍ። ደስታ የፍቅር ሰው
تولو أغرافي تولو مدستنيا كن واندماجن بغتر لمي غنيو بيتا كريستيانات سيزارك غين ورو جزاري بيتاتف نفس بسلام تعرف زند تمنين فكي كجوا تاو چكفات ما تاو كتهوت يبورنا چن مرتوا جوا چن نادانسنيا راس اللهم لوت يمت تغاتا تاري سو يمي رب تولو تولو سو يمي نافك كن واندماجن نفس بسلام طرف ميهو خالد مي بسل كركيك وطات طبق اسيت ناغرغن قالاتو تشيميت افطولنا يميت اترول لينيا زم ود ان انتو ميديا يوتيوب قناهاتشن بيتسبوچ نو بايلتو يتسمو تكوس راديسنا وقتايناچو يالناچون مرجاوچ ادمتاچوت ملكو اطناكرن ودن انت ادرسنال هليم تكوس راديسنا وقتاي هونو منفساينا علماي مرجاوچن انديهم تنبيتاي ملكتوچن لمادمتنا لمكتاتل انانتو ميديا يوتيوب قناهاتشنن سبسكرايب بمادركنا يدول ملكتون بمچان يتسب بمهون لتادمطوننا ከታተሉን ትችላላችሁ እንዲሁም ደግሞ መረጃዎቻችን ለሌሎች ወዳጆቻችሁ እንዲደርሱ ሼር ማድረጋችሁን አትርሱ ሐሳብ አስተያየታችሁ ብርታታችን ነውና ሐሳብ አስተያየታችሁንም የኮሜንት መስጫ ሳጥኑ ላይ አስቀምጡልን ይያልን የዛሬውን የመረጃ ሰዓታችንን በዚህ አብቅተናል በሌሎች ትኩስ አዳዲስና ወቅታዊ ሆኑ መንፈሳዊና ዓለማዊ መረጃዎች እንዲሁም ትንቢታዊ መልእክቶች በድጋሚ እስክንገናኝ ድረስ ሰላማችሁ በእያላችሁበት የዓለም ጥግ ሁሉ የበዛ ይሁን ዘንድ እየተመኘን ተሰናባበትን ሰላም ለሀገራችን سلام لحزبو چوائی هن فتاری گزیب هیر ایتیوپیان انا حزبان آبزتوی بارک